وفوتشيم تفتوال اند درو ايمتو شماغلوت زافسر شنغو ايقمتو يالتنمو تجاوچ يفنتزو مسكلا ايروتو لجوي سيقطواچو تولو ايدنقتو حصانا تاوقوال اند لجا ايفرو بسات زوريا كبلو ترت ايورو كلتات اندقن ايبالم قرى يالنورو ندمي لجم يينوره وزوچن دركوال يالو ايفسو وطاتوش دكموال لشبت ايدرسو كرمتنا بغام تنافقوا ايمتو ቀኖቹ ሩጣዋል ምንም ጊዜ አይሰጡም እየገሰገሰ እንዲህ የጋለበ ጊዜ በቀን ፈረስ ዘመን ቢያስስም በአመት ባል ቀን እንኳን አመት ባል አይደርስም አሁን እንደ ድሮ አሁን ያላ አይመስልም ቀብር ይፋጠናል ለቅሶ አይደረስም መርዶ አይተረክክም ሞትም አይፈራ በሰርግ ቤት እንኳን አይሞቅም ጭፈራ ላደራ ቢበቃ ሰው አንሷል ባገሩ ጎረቤት አይመጣም ጠንክሮ አላጥሩ እናቶች በፍቅር ቡና አይተጣጡም ምን አገባኛል የሰው ልጅ አይቀጡም ሁሉም ነገር ቢኖር በቃ ምንም የለም ጥማይ ቆርጥም ውሃ አይማርክም ከለም ከበታ ላይ ያለም ህል ቆርሶ ይዞ መተከስ አያጣም ይሰከራል ቶሎ በወጋ ይጠጣም በቃ በቃ ደስታ የለም በቃ ምንም የለም ምኞትም ተመኘ የድሮውን ነገር ተቅሎ ሄደና አገር ከራሱ አገር አብሮ መብላት ቀርቶ ፍቅር የጠፋለት ደስታም ይጨክናል ተስፋም ይጨክናል የፊቱ አይታይም ባሁን ይደፈናል መልኩ አይናገርም ተፈጥሮም ዝም